اني بلو لولاي ان منجنا برقي ما ياسايون غودالنا اونت نو الناس سياسدممو نبر بالفو مدرك لاي زالي دمو موسيقى لنسرا نو بلوا اندزام سماو لبل او بتام لي ياسكرمو نو بيجيزيو تشروتاچو يادغ يمتا نو زالي دمو وتشغوت يت هيدو يهم موسيقى تشو دمي سيروت تنزوم ابراچو الله سيبال سماو امارلتا سيتو برنامو نيت سلاچو لاستاوقاچو ميلون انسامال ايچ ماسجا منيي سرقچيبني لللبسي لللبسي ماس مقودجا منا بوتا انت منا من سسطا بوستراچو كو يلطفال كتماو لاي ساولو نو ماياچو انا من هون مندنو ادا انت زينت بوستر لاي انت ساو بياچو مندنو يبال بوستر ماننت هايقير مالچ برقلش هايقير بقا انيا بماننتاچين نو بالن نو انكورالن ማንነት ወደፊት ወደፊት በዚሁን በዚህ ነው ያለኝ በአንዴ ነው መጣውትና እስቲ ወዴት በቃ ምስ ነው በዚህ ቀደም ጣሃዩ አሁን በቃ ሽንግል አረጋዋለሁ አላንቺ ፈራለሁ በረ አረ ዳውቁ አረ እንዳታስገጩኝ ለቀቀኝ ዲያ ወይኔ ይጣላው እሺ ሄደን እምንነጋገረው ንገረን ምን እንደምን ምን አይነት ሙዚቃ ነው ያሰባችሁት እኔ ራፕ ምን ላቀናብርላችሁ ቢላችሁ ምንድነው እኔ ራፕ ራፕ ባለፈው ላይ የማይወለ እኔ ደሞ ትዝታን ከሚክሲን ጋር እቂ አንቺ ወዬ ቫኬሽን አንቺ ወዬ ለቫኬሽን ቫኬሽን እንደ ባኬሽን አንቺዬ በባቴ በራፕ ትሉታለሽ በባቴ በቦቲ በባቴ በቦቲ ትሉታለሽ ደውልለትና እንመለስ ወይስ እንምጣ ወይስ ወጣ ተቀበለናለሽ ወይስ ወይስ እንጀምር ወይስ ብቻ አዛስ እንደማን እንዳታወርሽ እንዳታወር ሄሎ ወይዬ ወይዬ ደርሰናል አው እዛ ስቱዲዮ አካባቢ ነኝ እጥፍ ምላው ያለበት ብርቄም አሉ ሁለቱም አሉ አው አው ራፓቲ ባንቾዬ በባቲ በራፕ በቅሽ እሽ መጣ ደርሰናል አው አው በሱ ጋር ታጥፈን አው እሽ ዘዘዘ እዚ ነው አድናቂ ሲዲው እዚ ነው መበተን ያለበት አው አድናቂ እዚ ያለ ወስተር ይለጠፋል አው እዛ ስትገቡ በቃ ሲሪየስ እሺ ምንድነው ሲሪየስ በቃ እኔ ነን እንትን ምንድነው የራስ ሲሪየስ ገና አልበም ሳታወጣ የምን መጣበቅ ነው እዴ እኮ ጃምፕ በኋላ እኮ ጃምፕ Everybody jump jump everybody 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 jump አሁን እዚህ ኮንዶሚኒየም ውስጥ አቀናበሪ ያለ እንዴ አንተ ተውሉ አትመኝ አንቺ ደሞ እንደው ጋና ጋንሽ ነው እንደሚያረግሽ ብሎክ 33 እዚህ ነው እሺ እሺ አመሰግናለሁ የየራኑ ነገሩ ተይበናት ልትቦልከን አልጋሊ አስነጥፈን ነው እንዴ እዚህ ያስገብ ብሎክ ምንድነው ብሎክ ምንድነው ብሎክ ሊበልከ ብሎክ ሊያረጋግኝ እንዴ ለይ በሰባ አመት ያንተ ንቃና ልብስ አላጥ ብልግና ነው እንደዛ ካረክ እናተ አሎንም ኑሽ ኑ ወይ ፈተናይ ዞ ትኛ ቴዲ አፍሮን እንበልጣለን ስንል እንደዚህ 70 ደረጃ ታስወጣናል 70 ደረጃ በ70 ደረጃ የወጣውን ዞ በልመልስ ድምጤን ዞ በልመልስ ድምጤን ዞ ዞ ዞ ዞ ብርቅዬ 70 كيلو ادماسو كيلو ادماسو اسوس كنبر
ያዛርጉት እናንተ መባል አለበት ሻገና አልበሙ ይዙሩ ዓለም ዞሮ ይብቃቸው ቆይ ፎይሽም ደሞ እናወጣለን ቱር ታልበም ላይ እንዳደረው ቱር አዎ የሚወጣው አልበም ላይ አሁን ለነገሩ ትንሽ ጎሳይና ቴዲ አፍሮ ናቸው እነሱ ፈርተዋል አዎ ፈርተው ሰምተናል እነሱ አሁን ፈርተዋል ፕሮሞተሮቻቸው ወይ እነሱ አስደወሉ ቱር አርገኑ ይሄን ቱር ካጣጣፍ ነው በኋላ ቱር ካጣጣፍ ነው በኋላ ትለቃላችሁ መባላቸው ሰምተናል ቴዲ ምጁን ይሰብስብ ተዚህ ሙዚቃ አንዳንድ ዘፈን ትጫውቱልኛላችሁ ውድድራችሁን አይቻለሁ አንድ ብቻ አድናቂዎቹ እናንተ አድናቂ ነኝ እግዚአብሔር ይስጥል አዎ ያንቺም ሂፕሆፕ ሂፕሆፕ ይብራፖ ያንቺን ደግሞ ሀገርኛውን በጣም ነው የወደድኩት ድምጽሽን እንግዲህ በሰማሁት መሰረት የተዘጋጀላችሁ ዜማ አለ ግን እስቲ አሁን ያላችሁበትን አንድ ነገር ብታንጎራጉሩን አቋማችሁን ቢፈተሽ እስቲ ሂፕሆፕ ነገር ተጫውችልኝ እስቲ ልጅ ሚካኤልን አሁን ልጅ ሚካኤልን ከተለዋለሁ እንጎራረሳለን አዎ እንነጋገራለን እንደረስክ ምን ላይ ደረሽ እንደዋወላለን የደጇ መንፈስ የለው ወረፋ ፋፋ በዚህም ፋፋፋፋ እንደዚህ ወለዱት ይወለዱት ፋ የወለዱት ይፋፋ ፋ በቃ ፋፍ ፋፍ አንፋን ያዝልኝ ይበዛል አንፋን ያዝልኝ ፋፋ በልታኝ ያደገችው ፋፋ ገጠመ ቤት መጣሽ ቤት መጣ አዎ እስቲ ብርቅዬ አነነ አረንዳ ምን አለ መንገደ አተዚግኛንጂ እዚያው ፋይ ታገጃለ እዚያ የወለዱት ይፋፋ ይገባ በጣም ነው የሚገርመው አዎ አይ አለ አረጋግጠናል ያመጣችሁም ደላላ የነገረኝ ነገር አለ ስለናንተ እሱማ ዝም ብለ እሱ ምን አባቱ ይደልላልና ብሩ ጠላው ሲግፍ ቆይቶ ለጠላው ብሎ ወይ ግጥም አልሰጠው ወይ ዘማ አልሰጠው ይደልላል ለናንተ ቢሆን ያልኩትን ግጥምና ዜማ አዘጋጅቻላችኋለሁ አሁን ምን እናረጋለን ካቀናባሪው ጋር ከኪዱ አድማሱ ጋር የተነጋገረን ያንቺ ፓፕ ነው ሩጫ ቢል ዘፈን ነው ላንቺ ተዘጋጀልሽ አሁን በዚህ ቦቲ ሮጣለሁ በዚህ ቦቲ በሸራቢ ዘፈኑ ላይ እናየዋለን እንደዛ ነው ያደረኩልሽ ሐሳብሽ እንድትገልጪ ላንቺ ደግሞ እሁድ የሚል ዘፈን አዘጋጅቼልሻለሁ አክር አክር ይመጣ አክር ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ በሶስት ወር ይቀንሱ ይሎታል በተለይም ደግሞ ቦርጭን ያለቀዶ ጥገና በቀን 3 ጊዜ እየተመገቡ ያለ ተጨማሪ አካል ብቃት እንቅስቃሴ በመናዝሎት መዳኒት ብቻና አመጋገብ ይቀንሳሉ እኛ የምንለውን ከሰሙ ዋስትናን ሰጥቶታለን ይጎብኙን ግሎባል ቫይታሊቲ ክሊኒክ አዎ ጊዜው እንደ ጅረት በስቲ አሁን የምንሰራው ሙዚቃ ጊዜው እንደ ጅረት ይሄዳል ይወጣል የነሱ ነው እንጂ የኛን ግማን ያቃል ማለት ያቃል ካልተ ጊዜው እንደ ጅረት ይሄዳል ይወጣል ቢሞላል ይብሎ ሰውታች ላይ ይላል ሰውታች ላይ ሰውታች ላይ ወደ ሪባባ ሰውታች ላይ ይላል የታች ላይ ይላል እቺን ኮባረጋስ ይመጣል ይላል ጊዜው በህይወት መንገድ ላይ በይ ልቆም እንዴ? በህይወት መንገድ ላይ ብዙ ነው የሚታየው። በህይወት መንገድ ላይ ብዙ ነው የሚታየው። የፊቱን አዋቂ ያው
አሁን መጣልኝ አየ ዛሮ ሙዚቃ ዛሮ ሙዚቃ እሺ በህይወት መንገድ ላይ ብዙ ነው የሚታየው ብዙ ነው የሚታየው የፊቱን አዋቂ ፈጣሪ ነው በቃ የዶሮ አይኑን የዶሮ አይኑን የዶሮ አይኑን አዎ ጠላይም ብሎ አልሆነ ነገር ስከተተ የዞራ ያጂ እንጂ ግጥሙን እንዴ ተይስቲ ዘበናይ በቃ ታይ ምን ፍቅር ሊያሲዘይ ነው የሰውዬ የመሰለ ራሱ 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 ከደብ ደብኛሽ ነው አንተ ነው እንጂ ልጅ ይሁን ያለ በዛ ደግሞ አረቅ የሚል አለ አዘጋጅቼልሻለሁ እሱ ይሻልሻል እስቲ ልስማ ሁለቱ ዜማውን አረቅ ይረክሷል ጠላይሻል ጠላው ድል ጠላው ጋር አይ ጠላው ነው የባር እየተሰጠ ነው በየባር ጀምሯል አለ ጠላ ይሄንን አሁን እዛ አቀናባሪው ጋር ነድና እሱን በሪትም አድርጎ እዛ ስቱዲዮ እንት ማይክ ላይ ገባው እንት ያምራ አድርገኝ ማይኩ ጋር ጠጋ ይያልሽ ብርቄ ማይኩ ጋር ጠጋ ይያልሽ እሺ አትሳቹ ማይኩን ሳትሹ ማይኩን ሳትሹ አዎ ይኖራ ግን መጨረሻ ላይ ይሻልሽ ወይ ጠላም ካለ አረጀም ተከም ጠላ ይዘሻል መጣሽ እንዴ ጠላ አላመጥ ይከለከላል ብሎ ሰው ቤት ሲመጣ ባባዶ እጅ ባዶ አብረን ሄደን ጠጣን ይሁን ይሁን ግን ማይኩን አትራቅሽ እሺ እሺ እንደዚህ አጋበው ሰኞ ጣት ማክሰኞ ማታ ያከነው ጥሩ ጫታ እየመጣ ባይኔው ሊላል ያንተን አፍቆት እንዴት ይቻላል ሮብለት ለሐሙስ አጥሚያ ወንዝ ወርጄ ይጀማጠቢያ ካፋፎኖ አየሁት በቀን እየለጋ ያንን አረቄ ይሄዳል ይሮጣል ጣል ጣል ጣል
ድንገት ይመጣል ይሄዳል ብራቮ አው ይሄ ለክሊፑ አው ፈጣሪ ብቻ ነው አው አው ፈጣሪ ብቻ አው ሪትም ላይ ጉኛ ሪትም ላይ ቸኮል እዚ አው አው የሚያቀው ነኝ በዚህ ሞራል ልግባ በቃ አው በዚህ ሞራል አው people new singer coming ጊዜው እንደ ጅረት ይሄዳል ይሮጣል ቢሞላልኝ እንጂ ቢሞላልኝ ብሎ ሳውታች ይሄዳል ላላል አው ፈጣሪ ብቻ ነው እ ብርቅዬ ስታንድ አፕ ጌራፕ ዙ ዙ ዙ አንዳፕ ዙ አይ ትንሽ ትድገሙ ትንሽ ከሪትም ውጭ ናት አልገባችም ከቤት ውጭ ሆነች ፋይናንስ ታረግ ማስተሪንግ ላይ በኋላ እንደዛ ታረጋለች አሁን ለሳምፕል በቂ አንድ ልድገምልህ አንድ ትድገምልህ ጊዜው እንደ ጅረት ይሮጣል ይሄዳል ዳል ቢሞላልኝ ብሎ ሳውታች ላይ ይላል ላል ህይወት መንገድ ላይ ብዙ ነው የሚታየው የፊቱን አዋቂ ፈጣሪ ብቻ ነው አው ፈጣሪ ብቻ ነው ፈጣሪ ብቻ ነው አው አው ፈጣሪ ብቻ ነው አው አው የሚያቀው ፈጣሪ ብቻ ነው አው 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 ፈጣሪ ብቻ ነው አው አው ፈጣሪ ብቻ ነው አው አው ፈጣሪ ብቻ ነው አው ፈጣሪ ብቻ ነው ካንዶር በኋላ ካሚንግ ሱን አውሮፓና ሮፕ አሜሪካ ከተቀር አንፈልጋት ራፐር ብዙ አለ ጠብለንት አሜሪካ ጋር ተጣልተን አውስትራሊያ ቆንጆ አውስትራሊያ ብዙ ኢትዮጵያ አለ ሙዚቃም ታይኖር ሲያንጭ እኮ አለም ያሳላል አይደል እንዴ አዎ ያንቺ አለም አቀፍ ሀገር አቀፍና አለም አቀፍ አዎ ፋይናል ይመጣሉ ማለት ነው አይደል አበቃ ለቱር እንምጣበቅ ቱር አርገን ታውስትራሊያ ስለ የመጨረሻ ድምጽ ትሬዲንግ አርጋችሁ ቮካል ሰርታችሁ የመጨረሻ ድምጽ አይ ታውስትራሊያ መልስ በቱር መልስ ደሞ ታውስትራሊያ ዘፈኑሳው ነው ትሄዱ አዎ አዎ ዘፈኑሳው ጣላው ግጥሙን ይዘነዋል ግጥሙን ይዘነዋል በቴሌግራም ላይ አላችሁ ቴሌግራም አንደ ልጁ ገደ ደላላው ለደላላው ላክለት ግጥሙንም ይዘነዋል ታሙታላችሁ አዎ ፈጣሪ ብቻ ነው አዎ ታሙታላችሁ አያናም ነው ስለዚህ መጣችሁ ተስፋለሁ አዎ የዜማ መሰረቅ ምናም የተነበረ እንዳይኖር አሻላችሁ እሺ በተለይ ተተልልቆቹ ድምጻው ያዝልኝ ሞቀኝ እግዚአብሔር ይስጥልኝ ጃቹ ይባረክ እና መሰግናለን እንት ያድር ቤቱ ሀበላው እኛናጣ ተኩሉኛናጣ ወይን ግድር ቤት ተበላሽ አዳሚ ሚ ኤንድ ዘበላይ ጎይንግ ኦስትራሊያ በቃ አለቀ እሺ ሀበላታችን የሚያቀው ፈጣሪ ብቻ ነው የሚያቀው ፈጣሪ ብቻ ነው